ሰበር ዜና ትላንተራ ሰዓት አካባቢ በአማራ ክልል መድና ባህርዳር ዳር የተከሰከሰው ሄሊኮፕተር አማራ ፋኖ መጥቶ መጣሉን አስታወቀም። ቀደም ብሎ በነበረን ዘገባ በዚህ ጉዳይ ላይ ተጨማሪ መረጃ ካገኘን እንደምናቀርብ አስታውቀን ነበረም። አሁን አዳዲስ መረጃዎችን አጠናክረን ቀርበናል አብራችሁን ቆየውም። የሄሊኮፕተሩ ጉዳይ አሁንም እያነጋገረ ይገኛል የጎጃም ፋኖ ምክትል አዛዥ አስረስ ማሪ በማህበራዊ ሚዲያ ገጹ ባሰፈረው ጽሁፍ መረዳት እንደሚቻለው ባህር ዳር በላይ ዘለቀ አየር ማረፊያ የተከሰከሰው አውሮፕላን በፋኖ ኃይሎች መመ መምጣቱን አስታውቋል አስረስ እንደሚለው በባህር አካባቢ እንዲሁም በመተማ ከባድ ጦርነት እየተካሄደ ይገኛል እናም ጥቃት አድርሰው ሲመለሱ ሁለት ሄሊኮፕተር ነበሩ አንደኛው መተን ጥለነዋል ስል ይዘረዝራል ሄሊኮፕተሩ የተከሰከሰው ትላንት አራት ሰዓት ላይ ነበረም ሄሊኮፕተሯ በእሳት እየነደደች ነበር የእሳት አደጋ ወደ አየር ማረፊያው ሲሄድ በአካባቢው የሚገኘው መከላከያ ሰራዊት ከለከለም ወደ ተከሰከሰው ሄሊኮፕተር የአየር መንገዱ ሰራ ሰራተኞች እንዳያዩ ለማድረግ ይሞከር ነበረም። በኋላ ላይ የሶስት ሰው አስክሬን ተሸፍኖ ሲሄድ ታይቷል መንግስት በበኩሉ በቴክኒክ ችግር አደጋ እንዳጋጸመው አስታውቆ ነበረም። የመንግስት የሚዲያ ስራው ሄሊኮፕተሩ በቴክኒክ ችግር ነው ብልሽት ነው ሲንደረደር ብልሽት አጋጥሞት ነው ስሉ ሞግተዋል ሄሊኮፕተር ሲጀመር አይንደረደርም ደግሞስ ብልሽት ከሆነ ቀኑን ሙሉ ለምን በረራ ቆመ የሚል ጥያቄ ስነሳ ነበረም የተለያዩ ግለሰቦች የፋኖ ደጋፊ የሆኑም ያልሆኑ መረጃዎችን እያጋሩ ነው ከወጡበት ስምርት ሲመለሱ ዳር ኤርፖርት ለማረፍ ዝቅ ብለው በሚበሩበት ወቅት የአማራ ፋኖ በጎጃም አንደኛ ክፍለ ጦር በረጅም ርቀት መሳሪያ ለመምታት ባደረገው ርብርብ አንደኛ ላይ ከባድ ጉዳት ማድረስ ችሏል ስሉ የፋኖ ደጋፊዎች አስታውቀዋል በዚህ ምክንያት የተመተው ተዋጊ አውሮፕላን የስብል አውሮፕላን ማኮብከቢያው ላይ ተከስክሷል በስፍራው የነበረው የመከላከያ ምዕራፍ ኢዝ ሙሉ ኤሪፖርቱን በቁጥጥር ስር በማዋሉ ምክንያት የኢሳት አደጋ መኪኖችና አምቡላንሶች ወደ ስፍራው እንዳይገቡ ተከልክለዋል